የዓለማቀፍ የመገናኛ ብዙሃኖች በሙሉ የመወያያ አጀንዳ ብሎም ዓለማቀፍ ሁነት ሁለተኛው የሩሲያ አፍሪካ ጉባኤ Russian President Vladimir Putin says Russia can replace grain exports to Africa. The Russia-Africa summit could possibly be coming up as a subject of some for the development of Africa. Major discussion is how Russia is going to try and redefine its cooperation and development ties with African nations. በሩሲያ ሶቺ ከተማ ከዛሬ 5 አመት በፊት ለመጀመሪያ ጊዜ ከተካሄደው የሩሲያ አፍሪካ ጉባኤ በኋላ ለሁለተኛ ጊዜ በሩሲያ ሴንት ፒተርስበርግ ከተማ የሚደረገው ይኸው ስብሰባ አንዳች የፖለቲካ ውጥረትን ሳይጭር የሚያልፍ አይመስልም። አሜሪካና ምዕራባውያን ሀገራት ባንድ ጎራ ሲሰለፉ በሌላኛው አቅጣጫ ደግሞ ሩሲያ የአፍሪካ ሀገራትን ለዋላዊነት በተጠበቀ መልኩ ዘርፈ ብዙ የልማት ስራዎችን ሚዛናዊነትን ጠብቄ በትብብር የመስራት አላማ አለኝ ትላለች። የምስራቅ አቅጣጫ ድንበሯ አውሮፓን ወዲያ ደግሞ በስተሰሜን በኩል እስያ ጉርን የምትነካው ሩሲያ ሞስኮ ያቋሚ በየጊዜው የሚቀያየር ሳይሆን ሁሌም ቢሆን በግልጽ የማራምደው ዓለም አቀፍ የዲፕሎማሲ ግንኙነት መመሪያ የሚነው ስትል ተደምጣለች። ከአፍሪካ ሀገራት ጋር ያለን ግንኙነት በምግብ ዋስትና ድጋፍ በዘመናዊ የቴክኖሎጂ ሽግግር ብሎም በኤነርጂ አቅርቦትና መሰል ዘርፎች በሙሉ አድሏዊ ያለውን ትብብርን ለማጠናከር ሁሌም ፍላጎቴና አቋሜ እንደሆነም ዓለም ሁሉ እንዲያውቅ እፈልጋለሁ ነው የምትለው። የሩሲያ ፕሬዝዳንት ቭላድሚር ፑቲን እንደ አውሮፓውያኑ ዘመን አቆጣጠር በወራ ጥቅምት መገባደጃ ቀናት 2019 ላይ በሞስኮ ከተማ ሱቺ በተደረገው የመጀመሪያው የሩሲያ አፍሪካ መሪዎች የጋራ ጉባኤ ጅማሮ ሞስኮ ማንኛውንም የርዳታ ወይም የንግድ ስምምነቶችን ከአፍሪካ ሀገራት ጋር የማደርገው ያለ ፖለቲካዊ ጫና ነው የምታደርገው ሲሉም መናገራቸውን የአልጀዚራ ዘገባ ያስታውሳል። በሁለተኛው የሩሲያ አፍሪካ ጉባኤ ላይ ባለፈው ሳምንት ሩሲያ ብላክ ሲ ወይንም በጥቁር ባህር በኩል ካለው የንግድ መስመር ወይንም ከዩክሬን የልምርት አቅርቦት ስምምነት ከአንድ ሳምንት በፊት መውጣቷን የገለጸች ቢሆንም ከአፍሪካ ሀገራት ጋር መልካም ዲፕሎማሲያዊ ግንኙነቷን እያጠናከረች ያለችው ሩሲያ የእህል ንግድ አቅርቦትንም ሆነ ድጋፍን በበቂ ሁኔታ ለማቅረብ ዝግጁ ነኝ ስትል በፕሬዝዳንቷ ቭላድሚር ፑቲን በኩል አስታውቃለች። በተለይም ለቡርኪና ፋሶ፣ ዚምባብዌ፣ ማሊ፣ ማዕከላዊ አፍሪካና ለኤርትራ በሚቀጥሉት 3ና 4 ወራት ውስጥ አስቸኳይ የነጻ እህል አቅርቦት እንደምታደርግም ቃል ገብታለች። እርዳታውም ከ25000 እስከ 50000 ቶን የሚደርስ የእህል ድጋፍ አቅርቦትም ለነዚሁ አፍሪካ ሀገራት ይቀርባል ነው ያሉት ፑቲን። ከእህል አቅርቦት በተጨማሪ የአፈር ማዳበሪያ አቅርቦትም በተመሳሳይ ትኩረት የሚሰጠው ጉዳይ እንደሆነም በሩሲያ የውጭ ጉዳይ ሚኒስቴር ውስጥ ከፍተኛ ባለስልጣን የሆኑት ኦሌግ አዜሮቭ ጨምረው ተናግረዋል። ከዚሁ የሩሲያ አፍሪካ ይፋዊ ስብሰባ ጋር ተያይዞም ሩሲያ በአሁኑ ሰዓት በዓለም አቀፍ ደረጃ በተለይም በዩክሬን ላይ የፈጸመችውን ወረራ ለማደባበስ የምታደርገው ጥረት ነው ይላሉ አብዛኞቹ የምዕራባውያን ሀገራት። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ምዕራባውያኑ የአፍሪካ ሀገራት በሩሲያ አፍሪካ ስብሰባ ላይ እንዳይገኙ የተቻላቸውን ሁሉ እያደረጉ መሆናቸውን በተደጋጋሚ ማንሳታቸውን ተከትሎም የዓለም አቀፍ ጉዳዮች ተንታኝ የሆነው ዳግላስ ሀርበርት በበኩሉ ለዓለም አቀፉ መገናኛ ብዙሃን ፍራንስ 24 በሰጠው ቃለ ምልልስ ላይ ይህን ሐሳብ ሲቃወም ተደምጧል። ፑቲን in a defensive posture. Its spokesman, let's see what he just said. ፑቲን በአሁኑ ሰዓት እየተከተሉት ያለው የፖለቲካ አካሄድም ሆነ አቋም የትኛውንም ጫና መከላከል ላይ መሰረት ያደረገ ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የምዕራባውያን ጫና በአፍሪካ ሀገራት ላይ ተንጸባርቋል ያሉት ሐሳብ በራሱ አንዱ ምዕራባውያን ሀገራትን በመተቸት የትኛውንም ግፊት ለመከላከል የሚያደርጉት ጥረት መሆኑን መመልከት እንችላለን። The Kremlin is blaming the West. ሞስኮ የአፍሪካ ሀገራት መሪዎች በሩሲያ አፍሪካ ስብሰባ ላይ ተሳታፊ እንዳይሆኑ አሜሪካ ጫና እየፈጠረች ነው ማለቷን ተከትሎ የአሜሪካ የውጭ ጉዳይ መስሪያ ቤት ዋሽንግተን አፍሪካ ከሌሎች ሀገራት ጋር ያላትን ግንኙነት መገደብ አትሻም፣ የአፍሪካ ሀገራት አማራጭ እንዲኖራቸው እንፈልጋለን የሚልን ምላሽ ሰጥቷል። ምዕራባውያኑንና ሩሲያን እንዲያለ ፍጥጫ ውስጥ ያስገባቸው በዩክሬን ላይ ተፈጽሟል የተባለውን ወረራ በተመለከተ በተባበሩት መንግስታት ድርጅት ውስጥ በተሰጠው ድምጽ አብዛኞቹ የአፍሪካ ሀገራት ሩሲያን ከማውገዝ መቆጠባቸውም ሳይጠቀስ የሚያልፍ ምክንያት አይደለም። የሆነ ሆኖ አሜሪካም ሆነች አብዛኞቹ ምዕራባውያን ሀገራት አሁን እየተካሄደ ካለው ሁለተኛው ሩሲያ አፍሪካ የግንኙነት ጉባኤ ትምህርት በመውሰድ ለቀጣዩ የዓለም ፖለቲካ ስነ ምህዳር ጠቃሚ የሚሆን አካሄድን ይከተላሉ ወይስ እየተገዳደረቻቸው ያለችውን ሩሲያን ትተው የፈሪዱላቸውን በአፍሪካ ጫንቃ ላይ ያሳርፋሉ? አሜሪካና የአውሮፓ ሀገራት በአፍሪካ ጉር ያላቸው ተደማጭነትን ማጣት አይፈልጉም። ሩሲያም በተመሳሳይ በሁለተኛው የሩሲያ አፍሪካ ሀገራት ጉባኤም የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት መሪዎች ተወካይ ልዑካንና አምባሳደሮችም እየተሳተፉበት ይገኛሉ።